ይሄ ቪዲዮ የመጨረሻ ቪዲዮ ይሆናል። እንግዲህ ሰሞኑን ከሩታ ጋር ፍቅር ያዘኝ ብዬ በመሰራቸው ቪዲዮዎች ውድ ቤተሰቦቼ በመሰጡኝ አስተያየት በጣም ላብርሽ ይወገናችሁ፣ ሩታ ያብርሽናት፣ ሩታም ትገባው ላብርሽ ነው። አንተ ምን ቤት ነህ? አንተ ቀናታ፣ አንተ በቃ ምንድነው ይሆነ ነገር ይያላችሁ ብዙ እኔን የሚያስከፋ ነገር ኮሜንት ላይ እየጻፋችሁ ነው። ውድ ቤተሰቦቼ እኔም እኮ ፍቅር ይዞኝ ነው እንዴ? ፍቅር ኳት ያዛ ይባላል። በዚህ ጊዜ ግን ያላችሁ ወጣቶች፣ በተለይ የማዳም ቅመሞች፣ በተለይ እኛን የምትመለከቱ ዩቲዩብ ላይ የምትመለከቱ ሰዎች ፍቅር ይገባችኋል? ፍቅር እኮ በቃ ሳትሉት እኮ ነው የሚመጣባችሁ፣ በሽታ እኮ ነው። እና ሰሞኑን በኮመንት ብዙ ነገር እያላችሁ ነው። ያው ሩታ ታያለች ቪዲዮውን፣ ኮመንት ደግሞ ታያለች። እና በኮመንት እያወዳደረች ነው እንግዲህ ያለችው። ከአብርሽ ጋር የሚጻፈው ኮመንት ስታይ እና እኔ ጋር የሚጻፈውን ኮመንት ስታይ እኔ እንደማስመሰል እያስመሰልኩ እንደሆነ ምናምን አስመሳይ እንደሆንኩ ቅናተኛ እንደሆንኩ ምናምን ነው የምታደርጉት። እና ቤተሰብ መሆናችሁ ነው። በተለይ ሴቶች ራሳችሁ አፍቅራችሁኝ እንደሆነ ተናገሩ። ምንድን ነው እንደዚህ መሽኮርመም? አፍቅራችሁኝ ከሆነ እኛ እኔ አፍቅሬሃለሁ፣ እኔ ራሴ አንቺ እኛይቱ አፍቅረሽኝ እንደሆነ እኔ አፍቅሬሃለሁ፣ ለሩታ አፍቃሪ ያላት በቃ እኔን የሚያፈቅረኝ አጣሁ፣ ስለዚህ ለምን እኔ አትሆንም? በግልጽ በቃ እንደዛ እኮ ይጠየቃል እንዴ? በቃ እንዳለ ኮመንት ሁሉ ሳየው በቃ እና እኔ ከሚዲያ ልጠፋ ነው ቤተሰቦቼ፣ ላልተወሰነ ጊዜ በቃ ከሚዲያ ወጥቼ ያው አለ ዶክተር ይዣለውኝ፣ ዶክተር ሳይኮሎጂ የሚያማክረኝ ዶክተር ከቻለ ይህን ውስጤ ላይ እየበላኝ ያለውን ፍቅር ነቅሎ የሚያወጣው ከሆነ ነቅሎ አውጥቶ ይጣልልኝ። በቃ አልፈልግም እኔ። ምክንያቱም ተመልካችም በጣም እየወቀሰኝ ነው ያለው፣ አብርሽም ያዝንብኛል ብዬ አስባለሁ። እኔ ሩታ እወድሻለሁ። ቤተሰብ ይቅርታ እንግዲህ እናንተንም እኮ እያወዛገብኳችሁ እንደሆነ ይገባኛል። ውድ የፊሾ ቤተሰቦች በያላችሁበት ሰላማችሁ ይብዛ። ሰላም እንኳን አላችሁም በቅጡ፣ ምክንያቱም ያው የታመመ ሰው ታውቃላችሁ፣ ያው እንደዛ ስለሆነ ነው። እና ይቅርታ ያው እኔ ከሩታ እጄን አነሳለሁ፣ ችግር የለም እናንተ በምትሉኝ ኮመንት ከሩታ እጄን አነሳለሁ። ኋላ ግን እኔ ብጎዳ የሆነ ይህ ነገር ብሆን ከእናንተ ራስ አልወርድም ቤተሰብ ከእናንተ ራስ አልወርድም። እናንተ እየመጣችሁ አንተ ቅናታ፣ አንተ እንደዚህ እያላችሁ ኮመንት ላይ እየጻፋችሁ ነው። በቃ እኔ እስከ መጨረሻው እንኳን ተስፋ ሳልቆርጥ እስኪጋቡ ቀለበት እስኪያደርግላት ድረስ እኔ በቃ ፊልሜን ልቀጥል ነበር፣ መዋጋት አለብኝ ብዬ ነበር። ግን እናንተ ጭራሽ በቃ ልታዋጉኝ አልቻላችሁም። በቃ ምንም እንድታገል አላረጋችሁኝም። እናንተ ሲሆን መታችሁ ቤተሰብ አይዞ ላይጋቡ እኮ ይችላሉ። ለአንተ እኮ ልትሆን ትችላለች። እህል ውሃ እኮ አይታወቅም። ሩታ ያንተ ሁናም ልናይ እንችላለን። ማን ያውቃል ምናምን ብትሉ ጥሩ ነው። አሁን መታችሁ በቃ ኧረ አብርሽ ድረስ፣ አብርሽ ጉድህን ስማና ሼር ለሱ ሼር። በተለይ አንዲት ሾርት ቪዲዮ ለቅቄ አቀናብሬ ምናምን እሷን ሼር ለሩታ፣ ሼር ለአብርሽ፣ ሼር ለአብርሽ አባት ለጋሽዬ። ምንድን ነው አሁን ይህን ጉዳይ ለጋሽዬ ማድረስ አለባችሁ ቤተሰብ። ሼር አድርጋችሁ በጋሽዬ ዋትሳፕ ማስገባት አለባችሁ እንዴ? ሙሽርሃን የሆነ ኤፍሾ የሚባል ልጅ ወደዳት አፈቀራት ብላችሁ ለጋሽዬ እንኳን መላክ ነበረባችሁ ቤተሰብ። ተው ራሳችሁ አይታችሁ እዛው ላይ ኮመንት። ቆይ ፍቅር ይዟችሁ ያውቃል? ፍቅር የሚባለው ነገር ታውቁታላችሁ? የምታውቁት ከሆነ እናውቀዋለን ብላችሁ ኮመንት ላይ ጻፉ። ነገር ግን በሉና ችግር አስቀምጡ። አዎ ሩታን እኔ አፈቀርኳት፣ በቃ አፈቀርኳት። ምን ላድርግ?
ፍቅር እኮ ፈልገን አይደለም ይመጣብና ፍቅር አንዳንዴ ወረሽኝ በሽታ መጥ ያዘኝ እኔ አሁን ምንድነው በቃ ንቅድም እንደነገርኳችሁ ሳይኮሎጂ የሚያማክረኝ ዶክተር ይያለው ከሱ ጋር ሁኜ እንግዲህ በጸጥ ባለ ሁኔታ ዶክተሩ ይመክረኛል በደንብ አፕዴት ያደርጋል ማይንዴን ከዛ ፍቅሩን ንቀል አድርጎ ማለት ነው እንዳለ ስር ሰዷል ሚገርማችሁ በጣም ስር ስለሰደደ ፍቅሩን ንቀል አድርጓውቱ ጣል እንዲያረግልኝ ነው የምፈልገው በቃ እናንተን ከከፋችሁ አብርሽን ይከፋዋል አብርሽ ግን ስንት ከፍሏችሁ ነው አብርሽዬ አብርሽ ላብርሽ ሩታዬ ያብርሽናት ሩታዬ ያብርሽናት ምንድን ነው እንደዚህ ግን አረ ተው ቤተሰብ ተው እንተሳሰብ ተው እኔም ወንድማችሁ እኮ ነኝ እሱም ወንድማችሁ ነው ሩታ የኔም ሆነች የሱም ሆነች ዙሮ ዙሮ ትዳር ነው የምትይዘው ምን ችግር አለ እና ቤተሰብ ዙሮ ዙሮ እኔችን አጭር መልእክት ለእናንተ ለወቅሳችሁም አይደለም ምናልባት እኔ ያው ነግራችሁ የሆነ ነካ አርጎኛል ትንሽ ያው ፍቅር ሲበዛ ብጫ ወባ ነው ያናግራል ገመዳ ሲዙ ያስሮጣል ብዙ ኤሌክትሪክ ያስይዛል ብዙ ነገር ያስደርጋል እና ቤተሰብ እኔ አላት እኮ የለኝም በቃ ቃላት አነሰኝ ቤተሰብ ሩታ በቃ እኔ ዶክተር ጃሎ ዶክተር መክሮ እንዴት ፍቅረኛ ያላት ሴት ይዘህ እንዴት ትጎዳለህ ይሄን ነገር ከውስጥ አስወግድ ብሎ በቃ ንቅል አርጎ ይጣለው ከዛ በኋላ እኮ አንቺ ብታፈቅሪኝ እኔ ላፈቅርሻል ይችላል ቤተሰብ ይቅርታ እኔ ተጨንቄ እናንተን ስላስጨነቅኳችሁ ለማንኛውም ውድ ኤፍሾ ቤተሰቦች እንግዲህ ለሩታ 24 ሰዓት ሰጥቻታለሁ በዚህ 24 ሰዓት ውስጥ ኮሜንት ከጻፈችልኝ አይ ወደ ሳይኮሎጂ ዶክተር አትሄድ ሳይኮሎጂ ዶክተር እኮ በባህሪው መናጢ ነው የሚፋቀሩትን ሰዎች አትፋቀሩ አይሆንም ብሎ ውስጥ ላይ ያለውን ነገር ያስወግዳልና እንዳለ እንዳመመህ ቀጥል እኔ ኋላ ቢያመኝ ለኔ መድኃኒት ምን ይሆነኛል ምትይ ከሆነ ጻፊ አልጽፍም ካልሽ እንግዲህ ያው ቤተሰብ አስመርሮኛል እንዳለ ኮሜንት የሚጽፈው ሁሉ እኔን እየሰደበኝ ነው በቃ አንቺም ካብርሽ ጋር ቀጥ ምንም ማረግ አልችልም እኔ ራሴን እንግዲህ ከሳይኮሎጂ ዶክተር ጋር ራሴን አንድ ሳምንት ይሃል ራሴን ለአፕዴት ለማድረግ ወይም ምክር ለመቀበል አስብ ያለው ቤተሰብ እንግዲህ ተወሰነ ጊዜያት የለሁም ያው መልካም ጊዜ ይሁንላችሁ እንግዲህ በኮሜንታችሁ የምታሳዩኝ ነገር ነው ዋናው ውጤቱ የሚወስነው ይያስባለሁ ኮሜንታችሁን አነባለሁ ጻፉ ይሄን ቪዲዮ ላይክ አድርጉ ለሩታም ላብርሽም ይድረስ ጋሻዬ ብዙ ነገር ብለዋል ጋሻዬ በጣም ተበሳጭተዋል አሉ ጋሻዬ አይዘኑብኝ አብርሽም አትዘንብኝ ራሷ ሩታ ናት በቃ ሳቅ እንደዚህ ምናምን መቀመጫው እንዲ ጎደል ያያሳየች እንደዚህ ውስጥ የከተተችኝ እንጂ እኔ ሆን ብዬ አይደለም እና ለማንኛውም ውድ ቤተሰቦቼ እናንተ ማስቀየማችሁ ከሆነ በጣም ይቅርታ ጠይቃለሁ ኮሜንታችሁን ጠብቃለሁ ያው እንግዲህ ከዚህ በኋላ ተሎ ቪዲዮ አልመጣም ምናልባት እናንተን ኮሜንት አይቼ ነው የምመጣው እንጂ ያው በቃ ባይ ለላችሁ ነው ባይ ቤተሰብ በጣም አመሰግናለሁኝ ስለምትሰጡኝ ስድብ ስለምታረጉልኝ ወቀሴታ አመሰግናለሁ ባባይ ወዳችኋለሁ ይሄን ነገር ምን ያረግልኛል ብነግራቸው ምን ያረግልኛል ልንገራቸው ለቻናል አዲስ የሆናችሁ ካላችሁ ቻናሌን ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት ተጋብዛለሁ ውድ የኤፍሾው ቤተሰቦች እንግዲህ አብራችሁኝ ስላላችሁ ኮሜንት ላይክ ስለምታረጉና በደንብ ሙልጭ አርጋችሁ ስለምትሰዱኝ አመሰግናችኋለሁ መልካም ጊዜ ይሁንላችሁ ባባይ